ከተፈነረ የለም እዛ አካባቢ ካለ ሚገባው ከናዶልታ 35 አመታት ነው ጋር ካስቆጠረ በዚህ በናሴ ወር ውስጥ የተመረጠው በዚህ በ35 አመታት ትግሉ ቀላል አልነበረም ከፍተኛ ውጣ ውረድ የሞላበት ነበረ እና ድርጅቱ ሲመሰረት ከነበሩ አባላት መካከል አብዛኛዎቹ የተሰውነ ሲሆኑ በህይወት በመካከላችን የሉ በጣም ትክቶች ናቸው ያሉ ካሉ ሰዎች መካከል ዛሬ አንዱ መስራች አባላት በመካከላችን ምግብ ያደርጋሉ። ሌሎች የከፍተኛ አመራር አባላት በተለያዩ የኢትዮጵያ ጊዜያዊ የፖለቲካ ሁኔታዎች ላይ የጀርጅነ ስራ አይደለም መፍራት የለባቸው የተገኘችን አይደለም ከተጋችሁ ጥያቄ መጠየቅ ማንኛውም ነገር አሁን እንደ ስላላችሁና ነፃ የሆነ የሚናገር ሚናገር ከዚህ በተረፈ ጊዜ ልጆቻችን እናስተዋወቃለን። መጀመሪያ እያሱ አለማየሁ የአፋ ምስራች አባል ናቸው። በሶስተኛ ደረጃ ዶክተር ዘነበ አሉ። እሳቸው የአፋ የከፍተኛ አመራር አባል ናቸው። ቦታቸውን ይዛሉ። እንግዲህ ውይይታችን በዛ ላይ ነው የምናካሄደው እና ትንሽ ዶክተር ዘነበ በጊዜ እሳቸው እስከሚመጡ ድረስ ያሉት ንግግር ማድረግ ስለሚገባቸው ምችም አባቶች ሲናገሩ አንድ የሚናገሩት ነገር አለ። በድርጅት ውስጥ ከመጀመሪያ ደግሞ መስጠት ከአንድ ሰው ምንድን ነው አትሊስት ነ ሰላም ስለሆነ ያን ስጠት እዚህ በፊት በደል ዋጋ የተከፈለበት በመሆኑ ተምረን ልናሻሽል የምንችልበትን፣ ሁለተኛ ደግሞ የአፓ ለምን ተመሰረተ፣ የአፓ ሲመሰረት እንዴት ተመሰረተ የሚለው አሁን በወጣትነት እድሜ ላላችሁት ሁሉ አርአያነት ስላለው በዚህ ላይ ስለነበረ ያን ስርዓት በላቦ የተማረው እንግዲህ የተማሪው ክፍል ያው በመጀመሪያ መሬትና ራሹ ነው እንግዲህ ትልቁን ትግል የተጀመረበት እና ከዛ ስርዓት ጋር እኛ ምግባሮች ስላለን እንግዲህ ግብግብ ይገባልበት ነው። ተማሪ ትግል ግን በአመት አመት ብንቀጥለው ድሃዊ ማህበር አርሶ አደሩ ግብራ የተቻለበት ትክክል አይደለም፣ ኢትዮጵያ በኋላ የምንመለከተበት እንዲህ በሚል ውርሶች እየቀሰቀስን ሁ እንድታገልም በተወሰነ ጊዜ ደረጃ ከተማሪ ማህበር ውጭ የፖለቲካ ድርጅት ተደራጅቶ መታገል ያስፈልጋል ማለት እንግዲህ ይህንን ለማደራጀት በልዩ ልዩ ቦታ ተንቀሳቀስን። ግማሾቻችንም በዛ ጊዜ እንግዲህ አሁ ተንቀሳቅሶ ጦር አዘጋጅቶ በጦር መጋጠም ያስፈልጋል እንጂ በሰላም የሚሆን ነገር ስላልነበረ ፖለቲካ ፓርቲ ማንም ስለማይፈቀድ በዛ መሰረት እንግዲህ ይህን ለማደራጀት ሀገር ቤትም ከውጭም ለማደራጀት እና ትግሉን ለመጀመር በሚል ተነሳል። ብዙ ሰዎች አልነበሩም፣ ብዙ አልነበሩም። ምክንያቱም እንግዲህ ቀስቀስ እያለ ነው ትግል የሚጠናከረው። ነገር ግን ለዚህ የሚያመች ሁኔታ ስለነበረ፣ ለትግል የሚያመች ሁኔታ ስለነበረ፣ በአብዛኛው ደግሞ እኛም ደግሞ እምነት ስለነበረን እና ማሸነፍ እንችላለን የሚል እምነት ስለነበረን ጥቂቶች ብንሆንም ህዝቡን አነሳስተን ይህንን ስርዓት ማቸነፍ እና መገልበጥ እንችላለን ብለን እንግዲህ ያንን ያተቋቋምንበት ነው። የሀብታ የሚባለውን ድርጅት በሚያዝያ 1964 ማለት ነው። ለቀውዞቻቸው ከማቸው እድሜ ሊበልጥም ወደዛው ኩል ሊሆን የሚችላል ማለት የዛሬ 35 ዓመት ማለት ነው። ያ ድርጅት ተቋቋመ። በዛ ድርጅት ተቀርታሏል። መንግስት ነን በሚሉትም ጠባብ ጋዜጠኞችም ተፈጽመዋል። እነዚህ የተፈጸሙ ስህተቶች ግን ከተሞክሮ ማለት ነው ለኢትዮጵያ ሕዝብ ደህንነት፣ ለኢትዮጵያ ስነት፣ ለኢትዮጵያ ላለው ችግር ግን መፍትሄ መስጠት አለበት።
አንድ ፖለቲካ ድርጅት ሲነሳ ይሄ ነው። እኛ ደግሞ ኮሞንቴ መስተካከል እንደው በይፋው ያልታገለ ቢደረስ ያልተሰለፈ በሰፊ ወደ ፕሮፌሰር እንደካለን የታስተናግደው ነገር በድርጅት ስታንዳርድ ይሃፋ በያፋ አመራር በያፋ አባል እንደተደረጀ በሚቆጠሩበት ጊዜ ከልዩ ልዩ ደረሰው የሚመጡ ለኢትዮጵያ ግን ለእና የሚያስቡና ኢትዮጵያንን አንድ መንበሩ የሚታገሉ የታገሉበት ይሄ እንግዲህ አንደኛው ግልጽ ሆነ ያለበት በተያዘ ሆነ ያለበት ደግሞ የአስተሳሰብ ወይም በዛ ጊዜ እንደሚባሉ የሩዝ አለም የሚባለው ነው። በሩዝ አለም ጥያቄ ላይ በዛ ጊዜ አብዛኛው የዓለም ክፍል የሚታገለው ክፍል የትራፊክ ለምንድን ነው ለዛ ይሆናል? ምክንያቱም አሜሪካ ሆኑ የግራ አስተሳሰቦች ትክክል ባልሆኑበት በተለይ ከህዝባችን ጋር በገጠር መታገል ስንጀምር ትክክል ስናካሄድ ከዛ ደግሞ ይሄድበት ነው። ከዛም በልዩ ልዩ መጀመሪያ ላይ የወሰናቸውን እንደዙ አቋሞች በተመክሮ እያየን እያሻሻልን እየረወጥን የሄድንበት ሁኔታ አለ። ከዛ በምናደርገው ትግል እኛ ትግል የጀመረው ከተና ለምን ተማሪ ሳችን እኛ የሚመለከቷል እኛ ይህንን አላነሳ ከዛ ባናነሳም ግን በኢትዮጵያ ውስጥ ሁሉም ብሔረሰብ ሁሉም ሃይማኖት ሁሉም እኩል ሆኖ መኖር አለበት ብለው አሁንም እናምናለን። ይሄ ወደኋላ የምንመለስበት ነገር አይደለም። በዚህ ደረጃ ደግሞ አድሎና እኩልነትን ማጣትን እንቃወማለን። አሁንም እንቃወመው አሁን የምንገፋበት ጉዳዩ ማለት ነው። ስለዚህ እኛ አይደለንም ያስጀመርነው፣ የተጀመረውን ሁኔታ እኛ ለመፍታት ሞከር። በዚህ የተነሳ እኛ ከኤርትራ ግንባሮች ጋር ግጭት የነበረ ስንጀምር ብላችንን ስንጀምር ጀምሮ ግጭት ነበረ። በምን ቅኝ ግዛት ነው ሆኑ በሚለው እና ቅኝ ግዛት ኢትዮጵያ ቅኝ ግዛት ናት ኤርትራ ብለን አናምንም፣ አሁንም አናምንም። ስለዚህ ይህንን አንፈርም ከእናንተ ጋር በሚል እንግዲህ ያው ግጭት ተፈጠረ። ወያኔ ፈረመ፣ ወያኔ ተጠናከረ በእነሱ እርዳታ። ሶማሌ ጦርነት ሲጀመር የአፋን ተነስቶ ቪቫ ዚያድባቴ ብሎ ሶማሌ ደገፈ ብሎ ደርግ ፕሮፓጋንዳ ጀምሮ ዛሬም የደርግ ዘባዞች እያናፉስ ያለ ነው። ወያኔ ማናፉስ ጀምሮ አሁን ደግሞ ስንሰማ ይሄ በጣም የሚያስጠ በሶማሌ ጦርነት ጊዜ በሞቃዲሾ ቢሮ ሀገራችን ተጨባጭና እንዲሁ ሀሳባቸው ሊገልጹልና ከዛ ወደ ሶስተኛው ርዕስ ወደ ትምህርት ክፍል እንሄዳለን። አሁን ጊዜ ለዶክተር ዘነበ ሰጣለሁ። ጥያቄ ሶስቱም ተናጋሪዎች ካበቁ በኋላ እጃችን እያወጣን ጥያቄ ታ ከተናገሩ በኋላ ሊሆን ይሻላል። አንድ ጊዜ ሶስቱን ካላመጡ በኋላ ከዛ ወደ ውይይት እንሄዳለን እና ዶክተር ዘ አመሰግናለሁ። ዝግሬ ከመጀመሪያ ጀምሩ እና ይህ ባዲ ጉዳይ አሁን በንጥልጥልና ምናልባትም በቅርብ ጊዜ ውስጥ ምን ብቻ እንደገና ተመልሶ ወደ ጦርነት ሊገባበት የሚችልበት ሁኔታ እንዳለ የሚያሳይ የተለያዩ ፊልዶች ነው የሚሉት። ሶስተኛ በምስራቁ በኩል ደግሞ እንደሰማችሁት በመለስ አገዛዝ ያለው የተሞካከር በባህላንድ አቀናባሪነት በሶማሌ ውስጥ መጋየት አካገቱ አሁን እንደሚሰማ እንደምን የኢትዮጵያ ወታደራ ነው ከሚባል ግድማት የኢትዮጵያ ወታደሮች ምንድነ ግማሽ ክፍል ደግሞ ከዘሮች ተንዘወቱ ከተዋለ ምርጫ ዙላ ማሰረተ በዚሁ በምርጫው ረብታ በኋላ የእናንተን ትኩረት ማግኘት ለእኔ ቀላል አይሆንም። ቢሆንም በተቻለ የተሰጠኝን ርዕስ እኔ በሞከርኩት ወይም ሊያወያይ ይችላል በሚል መልክ ያቀረብኩትን አሰማችኋለሁ እና በጽሁፍ ነው ለማቅረብ የሞከርኩት እና